ተናስተልኝ ጆሲ እንደ ሃውስ ሾ የእለቱ ፕሮግራም እንሆ ተጀመረ የዛሬው የክብር እንግዳ ያርገ በጆሲ እንደ ሃውስ ሾ የጋብስኩትን የክብር እንግዳን ለማስተዋወቅ ከጥቂት ደቂቃ በኋላ ተመልሼ እመጣለሁ የትም እንዳትሄዱ እንክትበል ድቅቅ ጎኔናይ መቸው እንክትበል ድቅቅ ጎኔናይ መቸው መቼም ያሎዳጅ አይደላም ያለሰው መቼም ያሎዳጅ አይደላም ያለሰው የዛሬው የክብር እንግዳ አርጌ በጆሲ እንደ ሃውስ ሾ የጋብስኩት አርቲስት ጸጋዬ እሸቱ እንኳን በሰላም መጣ እንኳን ደህና ቆያችሁ ጸግሽ በጣም ወጣት ይሁን ከነርከው እንደውም የቀድሞ ፎቶዎችንም ያያያቸው ነበርና ሰው ወደ ወጣትነት እየተቀየረ ይላል እንዴ? ያልከው ነው ያው ጊዜ መቁጠሩ ግን አይቀርም። ኦፍ ኮርስ መቁጠራቀርም ግን መቁጠራቀርም ግን በቃ ከሆነ ጥሩ ነው። ጭውታችንን ምን ጀምረው እንግዲህ ተመልካቾች የማያውቁት ነገር እየተናገርኩ ነው። ጸጋዬ እሸቱ የድምጻውያን ማህበር ሊቀመንበር ነው። እንግዲህ እስከዛሬ ድረስ እኔና ጸጋዬ ቁጭ ብለን ስናወራ ወይም ከሌሎች አርቲስቶች ጋር ቁጭ ብሎ ሲያወራ የመናገር እድሉን የሚሰጠን እሱ ነበር። ዛሬ እኔ ሾው ላይ ጥሏል። እኔ ነኝ የመናገር እድሉን ሰጠ። ዛሬ ተረኛ አንተ ነህ። ተረኛ ነኝ እኔ። ኦኬ። እስቲ ማህበራችን ምን ደረሰ? የድምጻያን ማህበር ተቋቁሟል። አዎ። እስቲ ካጀማመሩ ጀምሮ አላማው ምን እንደሆነ ምልካቱም በቲቪ ሾው ላይ ስታስረዳ አላቀም ከዚህ በፊት ኢንተርቪው ተደረገው በዚህ ጉዳይ ላይ ሬዲዮዎች ላይ ነበር ወይ መጽሔቶች ላይ ነበር። ስለዚህ የቲቪ ሾው የመጀመሪያም ስለሆነ ይሄን ርዕስ እናነሳ። አዎ። እስቲ አጀማመሩ ምን ይመስላል? አሁንስ ያለበት ሁኔታ ምን ይመስላል? አጀማመሩን ቀለል አድርጎ ለመናገር አይዲያውን ያመጣው እንደሻው የሚባለው አንድ ድምጻዊ ነው። ከዛ በኋላ ኢንፎርሜሽኑ ለኔ ሰጠኝ። ያስኬዳል ይሄ በጀመረው ጥሩ ነው ተባለ። ከሻው አንዳይን ጋር አወራ። ሉሪች ምን ነገቲሽን እንደመረን እነ ጅራን ምናምን እኔንም ጨምሮ ጆሲንም ጨምሮ ሐሳቡ ተጀመረ። በዛ አይነት መልኩ አንድ አመት ከመናመን አሳለፈን። ከዛ በኋላ ማህበራችን የግዴታ መተዳደሪያ ደንብ ማውጣት አለብን። በመተዳደሪያ ደንቡ ላይ ብዙ ጊዜ ተነጋገርንበት። ሁኔታዎቹ መስመር ያዙ። መስመር ከያዙ በኋላ ለ ባለሙያው ማሳወቅ አለብን። ይሄንን ለማድረግ ኢንተርኮንቲኔንታል አንድ ትልቅ ስብሰባ አደረግን። በዛ አይነት መልኩ እዛ ደረጃ ደረሰ። አሁን ደግሞ ከፍተኛ የሆነ ጥረት እያደረግን ነው ማህበሩን ወደ ትልቅ ደረጃ ለማሸጋገር። ስለዚህ ማህበራችን በቅርብ ጊዜ ጥሩና ውጤታማ ይሆናል ብዬ አስባለሁ። ማህበሩ መመስረቱ እጅግ በጣም የሚያስደስት ነው። እኔም በጣም ደስተኛ ነኝ። የዛም ታሪካዊ አካሄድ አባል ወይም አካል በመሆኔ እኔም በጣም ደስተኛ ነኝ። ጸጉ እስቲ ስለ ልጅነትህ ወይም ስለ አስተዳደግህ ባጭሩ። ልጅነቴ የኔ ልጅነት አንደኛ ብዙ አካባቢዎች ነው ያደኩት። ከሁለት አመት ጀምሮ አያቶቼ ቤት ነው ያደኩት። ያደኩት ደግሞ ድሮ ሬቼ ይባላል፣ አሁን ደግሞ ምባይ መስክ ምናምን የሚል ስም ነው ያለው። እዛ ጀርባ የአያቶቼ ቦታ አለ። እዛ ነው ያደኩት እስከ 1965 ዓመተ ምህረት ድረስ። ከ65 ዓመተ ምህረት በኋላ እንግዲህ ባክስት ቤት አያቶቼ ሲሞቱ ባክስት ቤት ምናምን በሚለው ያው በዚህ መሃል ድህነቱን አትርሳ። ስለዚህ ይሄንን ሁሉ አሳልፌ እንደገና ደግሞ እናቴ ወደምትኖርበት ወደዚህ ወደ አሁን ወደምኖርበት የካ መጣው። የወታደሮች ካምፕ ውስጥ ነበር የሚኖሩት። አናተ የወታደር ካምፕ አባቱ ወታደር ነበር። ሁለቱም አክቹአሊ እኔ ሁለት አባት ነው ያለኝ። ኦኬ። ሁለት አባት ነው ያለኝ። አው ሁለት አባት ነው ያለኝ ስለ እንዴት ነው? አንዱ የወንድሞቼና የእህቶቼ አባት ማለት ነው። እኔ ደግሞ ከሌላ ነው የተወለድኩት። እሺ።
በዚህ አይነት መልኩ ነው ሁለቱም አባቶቼ ግን ወታደሮች ናቸው ዋናው አባቴ ሻለቃ ኦር ኮነሬል ደረጃ ደርሶ አስመራ ሄዶ ሞተ ሁለተኛው አባቴም ደግሞ እንደዚሁ ወደ ሻምበል ባሻ ምናምን በሚለው ደረጃ ላይ ደርሶ ትልቅ የወታደሩ ትልቅ ሹፌር ነበር ያኔ የቀድሞ ጦረተኞች ወይንም የቀድሞ ወታደሮች ወደ ጦር ሜዳ ሄዱ በሚባልበት ሰዓት በዛ ጊዜ ሄዶ ነው የሞተው የሁለቱም አሟሟት እዛው አስመራ ይመስለኛል በትክክሉ እና በዚህ አይነት ሁኔታ ነው ያደኩት እዚህ መጥቼ እንደዚሁ እንደማንኛውም ልጅ በቃ ኳስ እየተጫወትኩ ምድያልኩ አደኩኝ በቃ አዎ ከኳስ ጋር ስትመጣ እንደውም ወደ ምፈልገው ጥያቄ መጣለኝ ጸጋዬ በወጣትነቱ ወይም በልጅነቱ የወደፊት ህልሙ ብሎ የሚያስበው ሙዚቃን አልነበረም በጣም የሚወደው ኳስ ነበር ኳስ መውደድ ብቻ ሳይሆን በጣም አሪፍ ተክለ ቁመና ነበረው አሪፍ ለኳስ የሚሆን ለስፖርተኛ የሚሆን ቁመና ነበረው በጣም ጎበዝ ኳስ ተጫዋችም ነበር አሉኝ እስቲ ኳስና ጸጋዬ ምንና ምን ናቸው አዎ በትክክሉ እንግዲህ ማንንም ሰው እግዚአብሔር በፈቀደለት መድረሻ ነው የሚደርሰው እኔ ግን የመጀመሪያው መድረሻ ያድርጌ ይዤ የነበረው ኳስን ነበር በትክክሉ ምክንያቱም ከልጅነቴ ጀምሮ ሁሉም ቦታ ላይ ሞክር ያለው በረኛ ሞኛለው ተከላካይ ሞኛለው አጥቂ ሞኛለው አሰልጣኝነት ብቻ ነው አይቀር እሱ ነው የቀረ የመሃል ላይ መጫወት ችያለው በቃ ፍቅሬ ኳስ ላይ ነበር ምክንያቱም ዘፋይ መሆን ይላላቀ አታቀም ነበር አላቀም በትክክል አላቀም ምክንያቱም ጥሩ ፉጨት ማፏጨት ይችል ነበር በማፏጨበት ሰዓት ጓደኞች ድድ ማስጫ የሚባል ነገር አለ አይደለም በየሰፈሩ እንደሱ እሱ ላይ ተቀምጠው የኔን ፉጨት ያዳምጡ ነበር እንግዲህ ከዛ በኋላ ነው ከኳስ ወደ ዚሙያ የገባው የተሸጋገርኩት አዎ እንደው ምን ነበር በአንድ ወቅት የሰፈርህ ልጅ ነው በጣም ፌመስ የእግር ኳስ ተጫዋች ሙሉጌታ ወልደየስ የሰፈርህ ልጅ ነው እውነት ነው አብራችሁ ተጫውቱ ነበር ምን አይነት ነበራችሁ የነበራችሁ ገጠመኝ ዘው ቀበሌ 10 ውስጥ ነበር ተጫውቱ ነበር ቀበሌ 10 ነበር ምን ይጫወተው ኳስ መጀመሪያ ቀበሌ ነው ከዛ ትምርት ቤትም እሱ ለሚኒሊክ እኔ ለምስራቅ አጠቃላይ ሆነን ተገናኝተናል ሁለት ቡድን ሆናችሁ ሁለት ቡድን ሆነን ግን ሙልጌታ ወልደየስን አይደለም መጀመሪያ ቀድሜ ማቀው ሙልጌታ ወልደየስ በድሜ ከኛ ትንሽ ነው የሱ ወንድሞች እኔ ታላላቆች አሉ አበራ ወልደየስ ነፍሱን ይማረው አልፏል ለማ ወልደየስ አለ ከነሱ ጋር ነበር በብዛት የምጫወተው በዛ ሰዓት ሙልጌታ ወልደየስ እኛ ጋር ሲመጣ የወንድሞቹን ሻንጣ ይዞ የሚመጣ ልጅ ነበር ከዛ በኋላ ነው ሙልጌታ ወልደየስ ወደ ኳስ ተጫዋችነት ገባ ከኛ ጋር መጫወት ጀመረ እንግዲህ ያው መጥሎት አንተ ተበልጥ ነበር እሱ ይበልጥ ነበር እስቲ እንደሆነት የዛ ዘመን ነገር ምንም መቼም እንትን አይባልም ለምን መሰለ አሁን ሙልጌታ ይበልጠኝ ነበር ኦር እኔ ይበልጠው ነበር ብሎ ለመናገር ትንሽ ከብዳል ለምን እኔ እየተጫወትኩ ሙልጌታ ቤንች ላይ ቆይቶ ወደ እንደገና ደግሞ ገብቶ የሚጫወትበትን ሰዓት ነበር ማቀው አዎ ስለዚህ እንደዛ ነገር ሰምቼ ነው ምክንያቱም እኔ 90 ደቂቃ የጨርስ ነበር ከጨረስኩ ለዛ ቲም ተጠቀመዋለሁ ማለት ነው እበልጣዋለሁ ያንሳል ማለት ሳይሆን ገብቶኛል ግን ለቲሙ ተጠቀመው ነበር ስለዚህ ቲሙ 90 ደቂቃ ያሰልፈኛል ሙልጌታ ደግሞ ሪዘርቭ ሆኖ ተቀይሮ ይገባል ስለዚህ በዛ አይነት መልኩ ሙልጌታ ወልደየስ በትክክል ለዛ ኳስ ተፈጥሮ የመጣ ነው ማለት ነው እሱ በቀጥታ ወደ ትልቁ ደረጃ ሲደርስ በዚህ በኩል እኔ ደግሞ ይሄንን ኳስ ትቼ ወደዚህኛው መጥቼ በተለያየ ዝና ላይ ሁለታችንም ተቀመጠን ያንድ ሰፈር ልጆች ስለዚህ የተፈጠርኩ አንተ ለሙዚቃ ነው ማለት ነው መሰ ባይሆን ኖሮ ዛሬ አንገናኝም ምን ማለት ነው የት ነው ያለው ሙልጌታ ባሁን ሰዓት ሙልጌታ አሜሪካ ሀገር ነው አሜሪካ ተገናኝታችሁ ታውቃላችሁ ሁሉ ጊዜ ነው ምን እንገናኝ ቀበሌ 10 ኪነት ውስጥ ነበር የነበርከው
ከዛ ከቀበሌ 10 ኪነት ውስጥ ደሞ ጎበዝ ጎበዝ የተባላችሁ ተድምጻያን ተመረጣችሁና ወደ ከፍተኛ 16 ኪነት ገባችሁ። ከዛ በወቅቱ ለመጀመሪያ ጊዜ አሁን ነጠላ ዜማ እንደሚባለው ይመስለኛል የመጀመሪያ ነጠላ ዜማ በሬዲዮ ለቀቅ አይኖሩም የተሰኘ ነው። ያው መሰረተ ትምህርት ላይ ትኩረት ያደረገ መስረኝ የውነት ነው። ዜማውን ታስተውሳለህ? አስተውሳለሁ መነሻዬ ስለሆነ አይኖሩም አይኖሩም የማነቡ አይኖች አይኖሩም አይኖሩም የማይጽፉታቶች የተማሪ አስተምር ትግልን ተመርኩዞ ማይምነት ይጥፋ የጨለማው ጉዞ ነበር የሚለው በጣም ደስ የሚል ዜማ ነው። አዎ ከከፍተኛ 16 ኪነት ወጣህና ወደ ህንጻ ኮንስትራክሽን ባንድ ነው የገባው። እውነት ነው ብዙ ታሪክ ሰብስበሃል ማለት ነው። ጋዜጠኝነቱ ያዋጣኛል ማለት ነው። በደንብ ልቀጥል ከቻል ሁለቱም እኛ እኔ ኮድሜ ሰላረጀ ነው ኳስ አልጫወትም ያልኩ። እንግዲህ ህንጻ ኮንስትራክሽን ባንድ ውስጥ ስገባ የመጀመሪያ ደሞዝ ስንት ነበረ? ከዛው ጋር ያያይዘ አብረው ይሰሩ የነበሩ ታዋቂ ድምጻያንስ እነማን ነበሩ? ከከፍተኛ 16 እና ከከፍተኛ 15 የተወሰኑን ሰዎች ተመርጠን ህንጻ ኮንስትራክሽን ኪነት እንዲያቋቁም ተባለ። ነገር ግን በመንግስት መስሪያ ቤት ውስጥ ተቀጠረ ለኪነት ተብሎ የሚወሰን ገንዘብ የለም የሚከፈል ደሞዝ የለም። ስለዚህ የግዴታ በየቢሮዎቹ ላይ መበተን አለብንኛ። በየቢሮዎቹ ላይ በመናደርገው የሥራ አክቲቪቲ ነው የሚከፈለን። እኔ በዛ ጊዜ የነበርኩት የት ነኝ? የኢንሹራንስና ጠቅላላ አገልግሎት የሚል ቢሮ ውስጥ በክለርክነት ነበር የተቀጠርኩት። በቃ እዛ ስቀጠር ኪነት የሚለው የመጀመሪያው ስም ይሁን እንጂ ደሞዝ ለማግኘት በዛ ቢሮ ሀፊነት ነው ይያገለ ተሰራ ነበር በሱ ላይ ስራም ተሰራ ነበር በትክክል እንዴ ብዙ ሰራ ነበር ምክንያቱም እዛ የኢንሹራንስ ክፍል ስለሆነ ብዙ ሰራ አለ እና እኔ እዛ ፋይል ሁሉ እየከፈትኩ ነበር እያስተካከልኩ ለሌላ ሰው ማስተላልፈው ስለዚህ ለዛ ደሞ የሚከፈለኝ ገንዘብ 190 ብር ነው አይ ደሞዝ የመጀመሪያ ደሞዝ 190 ብር ነው ህንጻ ኮንስትራክሽን ይሄንን እየሰራን እንደገና ደግሞ ኪነት ትሬኒንግ እናደርጋለን ለሰራተኛው ቅስቀሳ እናደርጋለን። ማን ነበሩ አብረው ከኔ ጋር ከነበሩ ዘፋኞች? አንደኛው ኬኔዲ መንገሻ ነው ነፍሱን ይማረው። ኬኔዲ መንገሻ ጋራጅ ነበር የሚሰራው የተመደበበት ማለት ጋራጅ ሜካኒክ ነበር ረዳትም ሊሆን ይችላል ረዳት ሜካኒክ ነበር። ዋናው ፐርፐዙ ያው ኪነቱ እንዲመሰረት ነው። እኔ በጣም የኬኔዲ መንገሻ በጣም አድናቂ ነኝ። ኦኬ እና ከልጅነቴ ጀምሮ የሱን ዘፈኖች በጣም ይመቹኛል። ቲቪ ላይ የሚያሳያቸው እንቅስቃሴዎች ደስ ይሉኛል። ስታይሎቹ ደስ ይሉኛል። ከዛ በኋላ ወደዚህ ሙያ ደግሞ ስመጣ በተለያየ አጋጣሚ ስለሱ ስሰማ ምን ነው አሁን ቢኖር ኖሮ ብዬ በጣም የምቆጭበት ሁሉ ዘፋኝ ነው። በጣም ነው የምወደው። እውነት ነው። አንተ እንግዲህ አብረው ተሰራ ስለነበረ እስቲ ስለ ኬኔዲ አጫውተን። ምክንያቱም ስለ ኬኔዲ ከተወራን ብዙ ጊዜ ቆይቷልና እስቲ ለማስታወስ ስለ ኬኔዲ የተወሰነ ነገር በለን እስቲ። አው ኬኔዲ በአጠቃላይ ለየት ያለ ነገር ሆኖ መቅረብ የሚወድ ነው። ማካበድ አይወድም። በቃ በጣም የተጨናነቀ ነገር ውስጥ መግባት አይወድም። በቃ መስፈን ነው። ሲዘፈን ምናልባት ትልቅ ቦታ ላይ ለመቅረብ ሲታሰብ ካኔቴራና ሱሪ ለብሶ ዝም ብሎ መጥቶ መስፈን ነው የሚፈልገው። ጓደኞቹ እየመከሩት ሌሎቻችንም ተጽኖ እያደረግን የተለየ ነገር ካልፈጠረ በስተቀር በቃ ቀለል አርጎ ሁሉንም ነገር ያገኘውን ነገር ደግሞ ሁሉ ጊዜ ከሰዎች ጋር ሼር አድርጎ መኖር የሚፈልግ አለቀ። በቃ ለምንም ነገር ትልቅ ወንክ ትንሽ ወንክ እሱ ጋር ስደርስ ለጫዋታ የሚጋብዝ ትልቅ በቃ ራስን ትልቅ አድርገ እነዚህ ልጆች ናቸው ከነዚህ ጋር እንዴት
ይጫወታሉ ብለህ ስታስብ ኬኔዲ ግን ወደ ራሱ አምጥቶ ልጅ መልሶ ልጅ ሊያረግ የሚፈልግ ባለሙያ ነበር። በርግጥም ልክ ነው። በትክክል ዛሬ ቢኖር ጥሩ ነበር። ተመልካቾቻችን አሁን በዜማ ደሞ ትንሽ ዘና እናርጋቸው። ኦኬ። በቅርቡ ካወጣው አዳዲስ ባዲስ መልክ ከሰራቸው የቀድሞ ስራዎችህ ማከል አዎ ያው ለጆሲ ኢን ዘ ሃውስ ሾው ኤክስክሉሲቭሊ የሰራነው ቪዲዮ አለ። እሱን አንዱን ጋብዘን እንመለስ። ተመልካቾቻችን የተካተላችሁት የምትገኙት ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ ነው። የዛሬው የክብር እንግዳዬ እንደተመለከታችሁት አርቲስት ጸጋዬ እሸቱ አጠገባችን ይገኛል። ከሙዚቃ ግብዣ በኋላ ተመልሰን እንገናኛለን። የትም እንዳትሄዱ። Stone and coffee
sanaishi sanaishi netto meshafi sanaishi sanaishi atalendinashi anamendinash mister endinashi Sadet kut lebene lebene basabi sawer kut kalbene kalbene bamasli garet kut aynene aynene anchim tasirinde enene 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 fikrene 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 ተመልካቾቻችን ከሙዚቃ ግብዣችን ተመልሰናል ጆሲ ኢን ዘ ሃውስ ሾው እየተከታተላችሁ የምትገኙት ጆሲ ኢን ዘ ሃውስ ሾው በFacebook አድራሻችን ጆሲ ኢን ዘ ሃውስ ሾው ብላችሁ የፋን ፔጅችንን ላይክ በማድረግ የጆሲ ኢን ዘ ሃውስ ሾው ፋሚሊን እንድትሆኑ ጋብዛችኋለሁ ከአርቲስት ጸጋዬ እሸቱ ጋር የምናደርገውን ቆይታ እንቀጥላለን ጸግሽ ሰላም ነው ሰላም ሰላም በጣም ጥሩ ያወራን ያለው ጥሩ እየጠየከኝ ምን ሆነ? አመሰግናለሁ ጸግሽ። እስቲ የመጀመሪያ አልበምህን የሰራህበትን አካባቢ እናስታውስና የመጀመሪያ አልበምህን ለመስራት በጣም ብዙ መከራ ገጥሞህ ነበር አሉኝ። ከእንደዚህ መሐከል እንደውም ኤሌክትራ ሙዚቃ ቤት አምስት ወር ያህል ተመላልሰህ የተሰጠህ ምላሽ ነበር? ምን ነበር ያ ምላሽ? ዝም ብለን ከባድ ነው ልንለው እንችላለን እንጂ ለኔ ጥሩ ነው። ማንንም ሰው ደሞ በችግር ውስጥ ካላለፈ በስተቀር ጥሩ ደረጃ መድረስ አይችልም። ልክ ነው። ስለዚህ አንድ አምስት ወር ስድስት ወር ተመላልሻለሁ ተሾመጋ በቀጠሮ ነው እየረዘሙ የመጡት። ሳምፕል ሰርተህ ነው? ሳምፕል ሰርቻው እና እንግዲህ ወደ ሶል ኩኩ ለመدرس ያው የተሾመ መኖር ጥሩ ነው ማለት ነው። ለምን ተሾመ ጋር ድርሽ የሰመጣ ነው ከሶልኩኩ ሙዚቃ ቤት ጋራ እድሉን ያገኘሁት ተሾመ ጋር ድርሽ ለሌላ ጊዜ ቀጠሮ ተሰጥቶኝ ስመለስ ነው ያገኘሁት። ስለዚህ ለሌላ ጊዜ ቀጠሮ ተሰጥቶኝ እዚህ ስመጣ ለመነን በረ ላይ ያገኘሁት። በዚህ አጋጣሚ ለመነ ነው ኬኔዲንም ወደ ሶልኩኩ ያስገባው። ለመነታደስ አዎ እና ለመነታደስ ደግሞ እኔ ሰፈር ልጅ ነው ሁለተኛ አንድ ኪነት ነበርን ከፍተኛ 16 ለመነታደስ የሚያቀው በዛ ሰዓት ተሾመጋ መመላለሴን ኦር ተሾመጋ ልገባ እንደምችል ነበር የሚያቀው። ባጋጣሚ እዛ ድርሽ ስመጣ ለመነህን እዛ ሶልኩኩ ሙዚቃ ቤት ጋር ገኘሁት እና ጥያቄ የሰፈር ልጅ አይደለሁም ወይ እንዴት አንተ ሙዚቃ ቤት አታገናኘኝም ነው ያልኩት። እኔ እኮ ተሾመ ጋር የገባ መስሎ ይኖርልኝ በቀጥታ ከሶልኩኩ ሙዚቃ ቤት ባለቤት ሳህሌ ጋራ ለመነን ያገናኘኝ በዛ ሰዓት በቃ የመጨረሻ ውሳኔ ላይ ተደረሰበት ጊዜ ነበር። አዎ ከሮሃ ባንድ ጋር ሶልኩኩ ሙዚቃ ቤት አቶ ሳህሌ ከሮሃ ባንድ ጋር 10 ዘፈኖችን ይሃል አስቀረጻችሁ? እውነት ነው። ግን አልበም የወጣው ደግሞ ሮሃ ባንድ የሰራው አይደለም አፈረሳችሁና እንደገና ካሙራው ባንድ ጋር የሰራችሁት አልበሙ ነው። ከሮሃ ባንድ ጋር ነበር የሰራችሁት? እውነት ነው። በምን ምክንያት ነው የፈረሰው ሮሃ ባንድ ስራ? ዘፈኑን ለሳህሌ ሰጠነው። ለሳህሌ ለሶልኩኩ ባለቤት ነፍሱን ይማረው ለሱ በመሰጠበት ሰዓት አንድ 14 ዘፈኖች ነበሩ። አባይ ነጋዴና ይሄዳለው ሀረራሉ ያይኔው አመታለች አለ የሚሆነው ወደ 78 ማብቂያ 79 ግማሽ ደረጃ ላይ ደርሷል ጊዜው። ያንን ሰጥቼ ሰውየው በኔ ሙያተኝነት አምኖ በሚከተለው ቀን ቀጠሮ ሰጠኝ። ሄድኩ ውል ተፈራረምን። በዛ ጊዜ ለ10 ዘፈን በካሴት ለመስፈን በ3000 ብር ተዋዋልኩ። የመጀመሪያው ደረጃ ቀብድ ተሰጠኝ 1500 ብር። በጣም ብዙ ብር ነበር። ምን አረክበት?
እኛ ምን ኖሬ ነበርው እዚች ምስራቅ አጠቃላይ ሰፈር ነው ቤታችንን ቴሌቪዥን የለም እኛ ቤት ቴሌቪዥን ገዛን ቤታችንን በደንብ አጸዳን የቤተሰቦችህም የቤተሰብ ወንድሞቼና አጥቻ አብረን ምን ኖርበትን ቤት ሰራንበት በጣም ብዙ ብር ነው በዛ ጊዜ በቃ ጥሩ ተጠቀምበት ነበር ተጠቀምንበት ይሄ ነው ከዛ በኋላ እንግዲህ ስራው ተጀመረ ሰውየው ከነዛ ካቀረብኩለት 14 ዘፈኖች የመረጠው ሁለት ዘፈን ብቻ ነው አባይ ነጋዴና ሄዳለሁ አረርም ብቻ ነው የመረጠው ሌላውን ጣለው ስለዚህ እንደገና ወደ ሌላ ስራ ገባን ማለት ነው እነሱን ስራዎች ከሮሃ ጋር መስራት አትችሉም ነበር እነዛን ስራዎች ነው እነዛ ዜማዎች ላንተ አይሆኑም በጣም የጠለቀ ውቀት ነው ያለው ተምሮ ሳይሆን እንዲሁ በሙዚቃ ውስጥ ከባድ የሆነ ውቀት ያለው ሰው የነበረው ሳሌ ነው ምናልባት የኢትዮጵያ ሙዚቃ ሳሌ ቢኖር ኖሮ ዛሬ ከነበረበት የተሻለ ደረጃ ላይ ይደርሳል ብዬ አስባለሁ የዜማ ጥናት ውስጥ ገብተን ስራዎቹ ተሰሩ ዜማዎች መጡ እነዛ ተዘጋጁና ሮሃ ሄደን ሮሃ ከገባን በኋላ ዘፈኖቹ ተቀረጹ ግን ሁለት ዘፈኖች ነበሩ ለምሳሌ ያያለ አሁን አልበም ላይ ያለ ማለት ነው ከዛ ቀጥሎ መሸመሽ የሚላል አንደኛው ካሴት ላይ ነው እነዚህ ሁለት ዘፈኖች የነበሩት እነዚህ ሁለት ዘፈኖች ለኔ በጣም አስቸጋሪና ከባድ ዘፈኖች ነበሩ እነዚህ ዘፈኖች እንዲቀየሩልኝ ይፈልጋለሁ ሳምፕል እንደሰራቸውና እንዳዜማቸው አላዜመልኝም ብሎ ሮሃዎችን ጠይቃቸዋል ሮሃዎች ደግሞ ከሥራ መብዛት ወይም ደግሞ ካለ መፈለግ ይሁን ዘፈኖቹን አንሰራም አሉ በዚህ አይነት ምክንያት ነው እንግዲህ ሌላ ሽግግር ዘፈን ሌላ ሽግግር ውስጥ የገባ ነው ካሞራው ባንድ ጋር ሰራችሁት ስራውን ከዛ በኋላ ሳሌ በጣም ብልጥና ነገር ያለው በቃ ለኢትዮጵያ ሙዚቃ በጣም ጠቃሚ የሆነ ሰው ነው ያለ ጊዜው ያለፈው ከዛ በኋላ ከልጆቹ ጋራ ማለትም ከደረጀ ከፈለቀና ከኃይለ እግዚአብሔር ጋራ ምክክር አድርጓል ማለት ነው እሱ ከዛ አምስታችን ተቀመጠን እንደ ሚቲንግ ነገር ተቀመጠን ስለዚህ እነዚህ ነገሮች ድጋሚ ብንሰራቸውስ የሚላሳመጣ ከሮሃ ባንድ ወተን እነዚህ ስራዎች እዚህ ደረጃ ላይ ደርሰው ሳሌ እኔን አሳውቆኝ ይሄው ዛሬ እኔ እናንተ ቁጭ ብለን እናወራለን ምንም ምክንያት የለንም ከዛ ውጪ ምክንያቱም አንድ ነገር አንድ ነጥብ ባይኖር ይኖር እዚህ ቦታ ላይ ልመጣ አልችልም ስለዚህ ሳሌ ነፍሱን እንዲምረው አሁንም ገነት በገነት እንዲያኖረው እመኛለሁ አሜን በአጠቃላይ ግን በቃ ትልቁን መስዋዕትነት የከፈለው ሳሌ የመጀመሪያ አልበም ወጣ እንደዛ ሆኖ አዎ ከዛ በኋላ ጸጋዬ እሸቱ ለዛውም ጸጋዬ የሚለው ስም ቀርቶ የትነበርክ እሸቱ ሁሉ ተባልክ አዎ የትነበርክ አሉ የትነበርክ እንግዲህ ውስጥ ለውስጥ ታው አዎ የትነበርክ እስካሁን ድረስ የኔም ያህል ትልቅ ታለንት ይዘህ ነው አውነት ነው ልክ ነው አዎ መጀመሪያ ደግሞ አልበምህን ስትሰራ በጣም ብዙ ቦታዎች አልበምህን ለማውጣት በጣም ብዙ ጥረት ታደርግ ነበር እዚህ ጋር እኔንም ትንሽ በሙዚቃ ኢንዱስትሪው ላይ የራሴንም ነገር መናገር የምፈልጋቸው ነገሮች ስላሉ ነው ይሄን ጥያቄ ያነሳሁት ኦኬ በወቅቱ አንተን ሙዚቃህን ለማሳተም የተለያዩ ሙዚቃ ቤቶች ስትሄድ የተሰጠህ ምላሽ ኔጌቲቭ ምላሾች ነበሩ ጸጋዬ እሸቱ ደግሞ የራሱን ከለር በአቶ ሳሌ አማካይነት ሶልኩኩ ሙዚቃ ቤት ጸጋዬ ያን ሁሉ በዛ ወቅት እጅግ በጣም ታዋቂ የሚባሉ ድምጻውያን በነበሩበት ገበያው ላይ በነበሩበት አካሄድ ላይ የጸጋዬ ስራ በጣም አንጸባራቂ የሆነ ገበያ አግኝቶ ገበያውን ለመቋጠር የሰውንም ጆሮ ለመግዛት በቃ ከዛ በኋላ እነኛ ሙዚቃ ቤቶች ምን አሉ? በዛ ጊዜ ሁለተኛ አልበሜን ለመስራት በማሰብበት ወቅት ሌሎች ሙዚቃ ቤቶች እንደውም ሄጄ ከመከርኳቸው ሙዚቃ ቤቶች ውጪ ሆኑ ጥያቄ አቀርበውልኛል ግን ብዙ ልፋት ለፍተው እኔ ለዛው ቀና ያበቁኝን ሰዎች ትቼ ልሄድ የምችልበት ምንም አንድ ምክንያት የለኝም ምክንያቱም ምናልባት 3000 ብር ያገኘ ሰውዬ ባንደኛው ወይንም ከጨማሪው ጋራ 8000 ብር ያገኘ ድምጻዊ የሁለተኛ አልበሙ ላይ 50000 ብር ሲፈቀደለት ከዛ በላይ ያገኛለው ብሎ ተስገብግቦ መሄድም
ውለታንም እንደመርሳት የሚቆጠር ይመስለኛል። ጸገሽ እንግዲህ ቀደም መናገር ፈልጋለሁ በያልኩ ነጥብ ነበር ከዚህ ጉዳይ ጋር በተያያዘ ምንድነው እስካሁንም ድረስ በኢትዮጵያ ባሉ ፕሮዲዩሰሮች ወይ ሙዚቃ ቤት ባለቤቶች ከሌ ከሌ ለማለት አይደለም የሙዚቃ ቤቶችንም ስም ለማጥራት አይደለም ግን የኢትዮጵያ ሙዚቃ ላለማደጉ ወይም አሁን ላለበት ደረጃ የተለያዩ ምክንያቶች መፍጠር እንችላለን ወይም መናገር ምክንያቶችን መናገር እንችላለን መዘርዘር እንችላለን የኮፒራይቱ ችግር ዋንኛ ነው ከዛ ባለፈ ግን የሙዚቃ ቤቶችም ችግር ነው ብዬ ነው ማለት አሁን ከተነሳነበት ነጥብ አንፃር ለምን እንደዛ ማለት ብዙን ጊዜ በውጭው ዓለም ላይ ያሉት ፕሮዲዩሰሮች አዳዲስ ታለንት ያላቸውን ድምጻውያን ከስር አምጥተው በትንሽ ገንዘብ ትልቅ አድርገው እነሱም ተጠቅመው ድምጻያኖችንም የማሳደግ ነገሮች አሉ። ለከ ነው። በአብዛኛው ማለት ይቻላል። በአብዛኛው ማለት ይቻላል በአጋጣሚ ካልሆነ በስተቀር ኢትዮጵያ ውስጥ ያሉ ፕሮዲዩሰሮች በአብዛኛው ስም እንጂ ችሎታን አይገዙም ባይነኝ እኔ። ምክንያቱም ለምን እንደዛ እንደምልል እንገር አሁን ቀደም እንዳልከው ነው። የመጀመሪያ አልበማቸውን ሲያወጡ በርካታኛ መናቃቸውን ስም መዘዘር አያስፈልገንም። እውነት ነው። በጣም እጅግ ስማቸው ትልቅ ደረጃ የደረሰ አልበማቸው የመጀመሪያ አልበማቸው እጅግ ትልቅ የደረሱ አርቲስቶች በየሙዚቃ ቤት ሄደው ስራቸውን ሲያሰሙ እንደና አቶ ሳሊ አይነት ሰዎች እጅግ በጣም ጥቂት በመሆናቸው ምክንያት ሪስክ እየወሰዱ ትልቅ ደረጃ ያደረሷቸው ጥቂቶቹ ናቸው እንጂ ብዙሃኑ አይደሉም። እውነት ነው። እነኛ ብዙሃኑ የመለሷቸው ድምጻኖችን የመለሷቸው ዘፋኞችን ሁለተኛ አልበሞቻቸውን ግን ሳይሰሙ ኢቭን ሳይሰሙ ገንዘብ ይከፍሏቸው ነበር ቀብድ ይከፍሏቸዋል አሁንም ድረስ ያሰራር አለ። እውነት ነው። ያካሄድ ደግሞ እንደ አቶ ሳሊ አይነት የሱልኩኩ ሙዚቃ ቤት አይነት እና ሌሎችም አሉ። እንደ አቶ ሳሊ አይነቶች እስካሁን ድረስ የኢትዮጵያ ሙዚቃ ለማሳደግ ሙዚቀኞችን ለማሳደግ ትልቅ ለማድረግ የሚጥሩ ሰዎች አሉ። እንደዛ ሁሉ እንዳሉት ሁሉ ባብዛኛው ግን ስም ስለሚገዙ ያገራችን ሙዚቃም ላለማደጉ አንደኛም ተጠያቂ እነሱ ናቸው ባይነኝ እኔ በግሌ። ምን ትላለህ በዚህ ጉዳይ? አዎ ለዚህ ጥሩ አስተማሪ የነበረው ሳሊ ነው። አዎ በቁጥር ስንጠራቸው እኔ ያለው አሰፉ ደባልቅ ያለች የሽመቤት ዱባለ ብርቱካን ዱባለ ኬኔዲ መንገሻ ኪሮስ አለማየው ዳሎልስ ባንድ የሚባል ዳሎል ባንድ ማለት የነ ዘለቀ ገሰሰ ባንድ ይመስለኛል። እነዛ ባንዶች ሁሉ ሱራፌል አበበ ገቤዶ ዋቤ አብዱራህማን ሌላ ሰው እነዚህ ሁሉ የሚታወቁ ዘፋኞች አይደሉም። እንደ ኪሮስ አለማየሁንም ጨምሮ አይደለም ኪሮስ አለማየሁ እነዚህ በዛ ሰዓት የሚታወቁ ዘፋኞች አይደሉም። ሳሊ ግን እነዚህን ዘፋኞች እንደገና ወደ ከተማ አውጥቶ ያሳወቃቸው ትልቅ ፕሮዲዩሰር ነበር። በእውነት ነው መነገር። ምክንያቱም ሳሊ ቢኖር ኖሮ ምናልባት በዝና ደረጃ እሱ ወደ ጣራ ላይ ያወጣንን ሰዎች በየኢንተርቫል እየተጠቀመ ሌሎች ዝና የሌላቸው ሰዎች ዛሬ በጣም ትልቅ ደረጃ ሊደርሱ የሚችሉበት መንገድ ሁሉ የሚያመቻች ባለሙያ ነበረ። ግን አልተሳካ። ትልቅ ባለሙያ ነው አልተሳካ። አዎ ባለው ሁኔታ የኮፒራይት ሌላ እነዚህ ምክንያቶችን ደርድረን ግን አንዳንድ ጊዜ ንግድ ውስጥ ስትቀመጥ በተለይ በዚህ ሙያ ውስጥ ስትቀመጥ ሪስክ መውሰድ እንዳለብህ ማመን ያለብህ ይመስለኛል። ኦፍ ኮርስ የትኛውም ንግድ ሪስክ አለው። ምንም ነገር ሲሰራ ይሆናልም አይሆንም ብለህ ነው የምትጀምረው። ስለዚህ ሳሊ ይሄንን ሁሉ ነበር የሚሸከም የነበረው። ሙያውን ከወደድከው ከዚህ ውጪ ልትሆን አትችልም። ቢዝነሱን ብቻ ከወደድክ ነው በፈለክ ሰዓት አይምሩህን የምትቀይረው ማለት ነው። ስለዚህ ሳሊ ግን ሙያውን ይወደው ነበር። አልሆነም ለንቅፋቱ ወይ ለኢትዮጵያ ሙዚቃ እድገት በጣም ኑሮ ዓለም ይሄድ እንደ ምክንያት ሊታሰብ ይችላል ብዬ ነው እኔ እንደ ሳሊ አይነት ሰዎች ይብን አለ በማጣታችን። አዎ ዓለም ነው። አሁን ደግሞ ሌላኛውን ከዚሁ ከአዲስ መልክ ከሰራቸው የቀድሞ ሙዚቃዎች ማከል ሌላ አንድ ሙዚቃ ለተመልካቾቻችን እንጋብዝና ኦኬ ጩውታችንን እንቀጥላለን። እሺ አመሰግናለሁ። ተመልካቾቻችን የተካተላችሁ የምትገኙት Jossy in the House Show በኢቢኤስ ቲቪ ነው። የዛሬው ክብር እንግዳይ አርቲስት ጸጋዬ እሸቱ ከቀድሞ ተዝታዎቹና ከቀድሞ ስራዎቹ ጋር አብረን አዲሱ የቀድሞ ስራዎችን በአዲስ መልክ መስራቱን በማስመልከት የቀድሞ ስራዎቹን እየጋበዝን ስለ ቀድሞ ስራዎቹ አነሳስና ስለ ሙዚቃዊ ህይወቱና ስለ ሌሎችም ነገሮች ያወራን አብረን እንቆያለን። የትም አይደለም ከዚህ ሙዚቃ በኋላ ተመልሰን እንገናኛለን። የፕሮግራሙ አዘጋጅና አቅራቢ Jossy ነኝ። መልካም ቆይታ።
ሁሌናል መች መቼም ያለውዳች አይደላም ያለስ እንከትበል ትክክ ሁሌናል መች እንከትበል ትክክ ሁሌናል መች መቼም ያለውዳች አይደላም ያለስ መቼም ያለውዳች አይደላም ያለስ ሰው ከወዳድርቆ ሲኖር ያለ ዘመን የሄደበት መንገድ ሰርቼ ማደሬ ከሰው መግባባቴ መይዘዴ ፈጠረ ለብቸኝነት እንደ ተልባ ስፍር ወደ ሸርተት ካለ ሊበጀው ልቤ ስለሰዋለ ያሰብኩት አለምኩት መቼ የጠረጠርኩት መልኬ ምን ያልፈጠርኩትም ከሷ መለየት እህህ ብቻ ነው ዘመዴ ለኔ የቀረበ ወዳጄም ባስቀመጥኩት ሳታው ትካዜ ሲገጥም ሰው ነኝና ሰጋይ ሳላገኝ ሳላገኝሽ ገራር መቼም ያለውዳች አይደላም ያለስ መቼም ያለውዳች አይደላም ያለስ መክሳቴም ቆሬ አይቶ ማን ጠየቀ ለገናበት እንጂ ጎኔ ላመቻች ማለማን ይተኛል ሁሉም ለራሱ ሁሉም ሆዱ ራቀ አጣሁኝማም ቢርቁት የማይር የናቶድ ብቻ ቆየት ካሉት የጸጋዬ እሸቱ ዜማዎች ማከል በአዲስ መልክ ተዘጋጅተው ለገበያ ከቀረቡት ዜማዎቹ ማከል ነው አንዱን የጋበዝ ነው ጸግሽ በጣም አሪፍ አርገት የተጫወትከው አዲስ አልበምን እግዚአብሔር ይስጥልኝ ጥሩ ነው
برکاتوچ ጸጋዬ እሸቱ እንደውም ድሮ የዘፈነውን በሲዲ ገልብጦ ነው እንጂ መጣልን አሁን ዘፈኑት አይደለም እንደ አይነት ድምጽማ እንዴት ይደገማል ከዚህ ሁሉ አመት በኋላ ይለዋል ፍቅራቸውን ለመግለጽ ሊሆን ይችላል በሙሉ ባንድ ነው የተሰራው አንድ 5 አመት ምናምን ለፍተንበታል 5 አመት ጊዜ ፈጅቷል ያው ጊዜ ፈጅቷል አዎ ስለዚህ ቀስ ይያል ነው ምክንያቱም እኔ ደግሞ አሁን የሰርግ ስራ ትንሽ ያጣደፈኝል አዎ ስለዚህ ድምጼ ተስተካክሎ እንደዚህ አይነት የጾም ጊዜ ሲመጣ ይገባሃል አይደል ከፍተህ ሳገኝ ድምጼ ረፍት ሲያገኝ ነው ይሄድኩ እነዛ ነገሮች ከክብረት ጋር መቀርጻቸው ስለዚህ በዚህ አይነት መልኩ ነው የተሰሩት በጣም ቆንጆ ነው የተሰሩት ለስለለፋንባቸው ጸጋዬ ለግጥምና ዜማ ደራሲዎች አስቸጋሪ ነው ይሉሃል ይሄንንም ሰማ ሚገርም ነገር አንድ አልበም ለመስራት እስከ 300 እና 350 ያህል ዜማዎችን ሁሉ እስከ መሰብሰብ ይደርሳል አሉ በኪሎ እንዳታረገው እንጂ ልክ ነኝ በትክክል እርካታ የሌለው ሰው ታውቃለህ አዎ በቃ የማይጠግብ ሰው ብለህ ልትለኝ የምትችለው እኔ ነኝ ግን በአንድ ጎኑ ስታይ ጉዳትም አለው ብዙ ዜማዎች በሰበሰብክ ቁጥር ጥሩ ዜማዎች ሚስ ልታረክ ትችላለህ ምናልባት በዚህ አይነት መልኩ ሚስ ያረኳቸው ነገሮች ይኖራሉ ብዬ አስባለሁ ግን መደሰት እፈልጋለሁ ምናልባት አንድ ዜማ ሲሰራ ባሁን አሰራር ቀላል ብሎ ሊሰራ ይችላል ብዬ አስባለሁ ባሁን አሰራር ምን ይጠንካራ ነው ለምን አንድ ዜማ ብዙ ጊዜ ነው ምዘፍነው ምናልባት ጥናት ልናጠና ተቀምጠን አንድ ዘፈን አነሰብ ይባል ወይ 8 ጊዜ 9 ጊዜ ሙሉ ልዘፍነው ይችላል ኦርጋኑን የሚጫወትልኝ ልጅ ሁሉ እስኪሰለች ምናልባት ዜማውን የሚያወጡት ሰዎች እስኪሰለቹ ድረስ እኔ ዘፍናለሁ እነዚህ መስሉኛል ለኔ ጥቅም የሰጡኝ ብዬ ነው ማሰብ አሁን ደሞ ወደ ሰርግ ስራና ወደ ሰርግ አልበም እንሄድ። ጸጋዬ እሸቱ ሙሽራይን ካልዘፈነላቸው መዳር የማይፈልጉ ሙሽሮች በጣም በርካታ ናቸው የተባለ ነው። ጸጋዬ እሸቱ መድረክ ላይ የሙሽራ ዘፈን ሲጫወት ሰርግ ያላሰቡትን ሰዎች ሁሉ ሰርግ ያሳስባል አሉ። በጣም የገረመኝ ግን በርካታ አድናቂዎች አንተን ይፈልጋሉ አንተ ሰርጋቸው ላይ እንድትዘፍን ይፈልጋሉ። ግን ዋጋ እጅግ በጣም ውድ ነው ስለሚባል በቃ ጸጋዬ ካልዘፈነልን ቢያንስ በሲዲ እንኳን ሰርጎን በዲጄ የሚባለው ራስ ነገር አይመጣው በጸጋዬ ዋጋ ውድነት ነው የሚባል ነገር አለ ምን ያህል ብታስከፍል ነው እንደዚህ የሚሉ ይሄ ተካብዷል ከኔ ጋር የሚሰሩ እኮ እኔን ጨምሮ 14 ሰዎች ነን ምን ሰራው ባንድ ፕሮግራም የባንዱ አባላት አዎ ስለዚህ ለ14 ሰዎች የሚመጠነውን ሂሳብ ነው የምጠይቀው ያን ያለ የተካበደ ሂሳብ አይደለም ደግሞ በጣም ያንን ነገር ለመክፈል አቀማተው ግን እኔ ለማግኘት የሚያስቡ ሰዎችን ደግሞ መክፈል ያልቻሉትን ሰዎች ላባረራቸው አልችልም እኔ ልጎዳ እችላለሁ ምክንያቱም እኔ መሳሪያ አቀርባለሁ ራሴ ዘፍናለሁ ለሙዚቀኞች ከፍላለሁ ለድምጻውያን ከፍላለሁ ለመሳሪያውን ሴታፕ ለሚሰሩ ከፍላለሁ የመኪና ኪራይ ከፍላለሁ እነዚህ ሁሉ አርጌ የሚተርፈኝ ነገር ትንሽ ሊሆን ይችላል ግን ከዚህ አላስበው አሁን ባለው ሁኔታ እግዚአብሔር በፈቀደልኝ መንገድ በትንሽ ሳንቲምም ብሰራ ተጎዳው ብዬ አላስብም ትልቁን ቢመጣ ደግሞ ለብዙ ስለሆነ ምን ከፋፈለው ያን ያህል ብዙ የተጋነነ ነገር ሌላውን ሰው አከበድኩበት ብዬ ላስብ አልችልም ስላንተ መረጃዎች ተሰበስብ ቀድሞ የሰራቸውን ስራዎችን ስመለከት ነበርና ብዙ ጊዜ ማይክ የምትይዘው በግራጅህ ነው ኮሚኒስት ሆነ ይሁን ግራኝ ነህ እንዴ አይደለም በቃ ለምጄዋለሁ ማለት በቃ ፎቶዎችንም አያዩአቸው ቪዲዮዎችንም ተመለከትኳቸው በግራኝ ነው የምትጫወተው ለምጄዋለሁ በቀኝ ሲዝ ሌላ ቀያስኩ ይመስለኛል ማለት ሊሆን ይችላል ብዬ ነው ማሰብ እስካሁን አስቤው አላቀም በግራጄ
ማይክ ሁሉ ግዜ በግራጅ መጠቀሚን አሁን አስቤው አላቅም ከዚህ በኋላ እንግዲህ ለከታተለው ነው ግን ላቋርጣው አልችልም ምክንያቱም እዚህ ጋር ሳመጣው ላይ መቸኝ ይችላል አሁን ደሞ እስቲ ስለ ቤተሰብህ እናውራ ኦኬ እናትህ ላንተ ያላቸው ፍቅር ከልጆቻቸው ሁሉ ለየት ያለ ነበር አሉ እንደውም አድገህ ዘፋኝ ከሆንክ በኋላ ማታ ማታ ናይት ክለብ ሰርተህ ስትመለስ ዘነዘና እንደዚህ ነጠላቸው ስሪዘውና አዎ ነጠላቸው ስሪዘው ልጃቸውን ይጠብቁ ነበር አሉ ማታ ማታ እንደዚህ አይነት የናት ፍቅር በጣም ደስ የሚል የናት ፍቅር ነው ጸጋዬ ስለናቱ ያለው ፍቅር ምን አይነት ነው ምን አለኝ ብለህ ነው በቃ እናቴ ብቻ ናት ያለችኝ እኮ እናቴ እናቶቼ ናቸው ያሉት እንግዲህ ዘመድ አለኝ ብለህ የምትለው ማለት ነው ስለዚህ ማንም እናት ያለው ሰው እናቱን እንዴት እንደሚያስባት ያውቃል ሁሉ የኔ እናት ግን ከሁሉም ትበልጣለች ብዬ ለመናገር ደፍራለሁ በቃ እናቴን አንተ ባጋጣሚ ሆነ አግኝተ ጆሲ እናቴን አተዋውቃት ስለ የምትሰጥህ ነገር በቃ በጣም በጣም እናት በቃ በጣም እናት ከማርያም ቀጥሎ እውነተኛ እናት ማለት ነው ምክንያቱም እናቴ በጣም ቀና አሳቢ እናት ናት በጣም ለሁሉ ነገር ለሁሉ ነገር በምንም መልኩ መጥፎ ነገር ጭንቅላቷ ውስጥ ቀድሞ አይገባም መጀመሪያ የምታስበው ቀናውን መንገድ ነው ስለዚህ የኔ እናት የተለየች ነች ብዬ የምልበት ዋናው ፖይንት ይሄ ነው ከዚህ በተረፈ ያኔ መጀመሪያ ካሴት ባወጣው ሰዓት ነው ያኔ ስለዚህ ያገኘው 3000 ብር ነው መኪናም የለኝም ገና የሁለተኛውን አልበምም ውል ያልደረስኩም ስለዚህ እኔ ስራ ቆይቼ ስመጣ ቀድም ነገር ያለው አበቤ ሱቅ የሚባለው አካባቢ ነው ታክሲ የሚጠለኝ ሰፈር የምስራቅ አጠቃላይ ነው እናቴ ላይ ወጣ ነው ካንዶ እንድሜ ወይ ካንድ እህቴ ጋር ሆነ ላይ ወጣ እንዳልከው ምናልባት ልጄም ቢመቱት ብላ ነው የምታስበው ቀድሞው ሊመቱኝም ይችላል እሷ ከመድረሷ በፊት ግን የእናትነት ፍቅሯን በጣም አድርጋ ለመግለጽ ምናምን ነገር ትይዛለች እንደዚህ የቡና መውቀጫ ምናምን ነገር እዚህ ጋር ይዛ በጋቢያ ውስጥ ከልላ ነው ይዛመት መጣው ከዛ እንሳሳቃለን እና የኔ እናት ምናልባትም ብዙዎቹ ነገሮች ከእግዚአብሔር የተፈቀዱልኝ በጣም በእናቴ ጸሎት ነው ብዬ መዝጋት ይችላል ስለዚህ በጣም ደስ የሚል እናትነት ፍቅር ነው እግዚአብሔር እናቴን በቃ እድሜ እንዲጨምርልኝ ነው መመኘው አሜን ከኔም ላይ ቆርሶ ለሚጨምር እንዲው ለባለቤቴ ባለቤትህ ወይዘሮ ዘነበች ጌታሁን በዚህ የጥበብ ስራ ላይ ነው ያለችው እውነት ነው ዘመናዊ ዳንስ ትደንስ ነበር ሀገር ፍቅር ቲያትር እውነት ከዛ በኋላ ደግሞ የዳንስ አሰልጣኝ ናት አዎ ጸጋዬ ደግሞ ለአመታት የተለያዩ ቪዲዮዎችን የተለያየ መድረክ እንቅስቃሴዎችን አያለው ዳንስ የሚባል ፈጽሞ አልፈጠረብህም እና ባለቤትህ የዘመናዊ ዳንስ አሰልጣኝ ሆና እንደው ምንም አትባባሉ ታሰልጠን ተለኝ እንደሆነ በቃ አሁን እኮ አብቅቷል ያኔ ገና በተገናኘንበት ሰዓት ቢሆን ኖሮ ኦኬ በቃ ልታሰለጥነኝ ትችላለች ግን አንደኛ ዘፈን ላይ ብቻ ማተኮር የምፈልግ ዘፋኝ ነኝ ብዬ ነው ማስበው እኔ መስፈኑ ላይ አዎ በቃ እዛ ጋር ያለው ነገር ምንም ጎዶሎ ነገር እንዲፈጠር የማይፈልግ ማለት ነው ብዙ ጊዜ ስለተደነሰ ብዙ ጎዶሎ ነገር ይታያል ማለት አይደለም ግን ቢሆንም አንዳንድ ጊዜ ትንፋሽን ሰብስበህ መዝፈነውና ኮንሰንትሬት አድርገህ መዝፈነውና ከዳንስ ጋር መዝፈነው እንግዲህ ምናልባት እኔ በጣም ተፈቀደለት ብዬ ማስበው ማይክል ጃክሰንን ነው በቃ ያንን ሁሉ ያደረገ ጥሩ ነገር ለሰው ፐርፎርም የሚያደርገው እሱ ነው ማስበው ቀጥሎ የኛ ለእልታለች አስቴር አዎ እሷ ጋርም የሚታየው ነገር ጥሩ ነው
ከዛ በኋላ እንግዲህ ኖአይና ጻሃየናቸው እነሱም በጣም የመጨፈር አይደለም ጥሩ አክቴ ማድረግ ማድረግ አዎ ጥሩ አክቴ ማድረግ ባህር ያላቸው ከዛ በተረፈ ግን እንደኔና እንደ ቴድሮስ ታደሰ እንደ አረጋኛ አይነቱ ያው ብዙውን መቃዛው ዘፈን ላይ ነው ኮንሰንትሬሽናችን ስለዚህ ኬት ላምጣው በቃ ይሄ ነው አጭሩ መልሳው ከባለቤት ዘኒጋ ስንት ልጆች አላችሁ በትዳርስ ምን ያህል አመት አብራችሁ ቆያችሁ እንግዲህ ስማቸውን አስተዋውቀን ልክ አሁን 25 አመታችን ነው በጣም ረጅም ጊዜ ነው አዎ 25 እና ማክበር አለባችሁ 25ኛ አመታችሁ ያም እንደጠራ አይቀርም ስለዚህ 25 አመታችን ነው ሁለት ልጆች አሉን ሴቷ ልጄ ልቤ ጸጋዬ ትባላለች ወንዱ ባምላክ ጸጋዬ ይባላል ጸጋዬ ለሴት ልጁ ያለው ፍቅርና የልቤም ለጸጋዬ ያላት ፍቅር በጣም ቤት ውስጥ በቃ እናትና ወንድ ልጃቸውን እስከ ማስቀናት ሁሉ ይደርሳል አሉ። እንደውም ጸጋዬ ልጁ በመጣራው ስም ነው ቤት ውስጥ የሚጠራ ይባላል። ማንንም ይሉ ባለቤትህና ልጆች አባት ነው ብለው የሚጠሩኝ ልጄ አባት ብላ ነው የጀመረችው የልቤ በልጅነቷ ስለዚህ ቤት ውስጥ ያለውና ከደጅም የሚመጣውም ሰው አባት ብሎ ነው የሚጠራኝ። ግን አንድ ነገር ላስተውስ መፈልገው የኔና የልቤ ፍቅር ከባምላክ ፍቅር በጣም የተጋነነ ተደርጎ መወራቱን አይመቸኝም። ለምን ትርግጥ ነው ሴት ልጅ ወደ አባቷ ታደላለች ወንድ ደግሞ ወደ እናቷ ያደላል የሚል ነገር አለ። ቤት ውስጥ እንደዚህ አይነት ህግ አለ። ልጅሽን ቀፊው ትላለች የልቤ። እኔ አባቴን አቅፋለሁ ትላለች እሷ። ልጅሽ ንቀፊው አው በደንብ ተቃቀፉ በጣም ተዋደዱ ይለም ምናምን የሚል አይነት ነገር አለ። በፍቅር የመቀናናት ነገር አለ። ግን ልጆቼ አንድ አይነት ናቸው። አዎ ያው የተፈጠረ ነገር ነው። ሁላችንም سنጠየቅ እኔ ለምሳሌ አባቴን በጣም ወደዋለሁ። በጣም ነው ወደው ሁላችንም አባቶቻችን እንደምንወደው። ለእናቴ ያለኝ ፍቅር ግን የተለየ ነው። አዎ ገብቷል። ስለዚህ ተፈጠራዊ ነው። ወንድ ልጅ እናቱን ይወዳል፣ ሴት ልጅ ደግሞ አባቷን ትወዳለች የሚባለው ነገር አለና የተፈጠረ ነገር ነው። የምግብ ምርጫ ምንድነው? እንጀራ በሽሮ በተሰብ ውስጥ ጸጋዬ ቢያበስለው በጣም አሪፍ ነው የሚባለው ወይም ጸጋዬ ያንተ በቃ በጣም አሪፍ ያንተ ሙያ ምንድነው? እስቲ በደንብ በቃ የሚወዱል ስትሰራላቸው ልጆች አሁን ምንም ሰርቻ ብልቻቸው አላቅም። ስለዚህ ምርጫውስ ገብተው ይሄንን አባታችን ይስራልን ብለው የሚሉኝ ነገር የለም። አንድ ጥብሳለች እሷን ሰርቻ ብላቸዋለሁ ብያቸው ነበር ያው ረስተውታል። እስካሁን አላበላቸው ገና ነው። እና የህልም ጥብሶናለች የህልም ነው። በመጀመሪያ እጅ መፍቻ የገዛኸው መኪና ምን አይነት መኪና ነው? ከለሯስ ትስላለች? በስንት ብር ነው የገዛሃት? መጀመሪያ ቤቢ ፊያት ነበርኝ ለወንድሞቼ ማለማመጃ ይሆናል ብዬ። ምን አይነት ከለር ነበር? ነጭ ነገር ነች። እሺ ጥያቄዎችን ጨርሻለሁ። እቅዶችህ እንዲሳኩ መልካም ምኞቴን እገልጻለሁ። እድሜም እንዲሰጥህም እለምናለሁ ለእግዚአብሔር። በጣም አመሰግናለሁ። እንድትኖርልን ብዙ ነገር እንድታሳየን እኛም ስናገባ እንድትሰፍንልን እንደው ምኞቴ እንደው ምን ነው ባረገው። ለማንኛውም እጅግ አድርጌ ላመሰግን የምፈልገው ነገር ለኔዚህ መድረስ ምክንያት የሆኑኝን ከእግዚአብሔር ቀጥሎ አጠገቤ ቆመው ብዙዎቹ ነገሮች እንዲሳካልኝ አጠገቤ ቆመው የደከሙልኝን ደራሲዎች ከይልማጅ ገብረአብ ጀምሮ ጸጋዬ ደቦጭን ነፍሱን ይማለው ደረጀን ሞገስ ተካን ዘላለም መኩሪያን ታደሰ ገለታን ሙሉጌታ አፈወርቅ አቶ ግሩም ኃይሌን መሰለ ጌታውን ያ ሁሉንም ለመጥራት ትንሽ እንትን ይላል። አዎ በቂ ነው የጠራኸው። አዎ እነ በአጠቃላይ በህይወቴ ውስጥ ያሉ ሰዎች ናቸው እነዚህ። በኔ ህይወት ውስጥ ያሉ ናቸው ሱራፌል አበበን ለዚህ መድረሴ ምክንያቶች ስለሆኑ እጅግ አድርጌ ወዳቸዋለሁ አመሰግናቸዋለሁ። በተረፈ ለዚ ለኦልድ ኮሌክሽን ስራ ዘፈኑን በትክክል አሪንጅ አድርገው መልሶ እንደገና ድጋሚ አሪንጅ አድርገው ፈለቀ ኃይሉን ክብረ ዘኪዮስ መግለጫ የለኝም ቋንቋውን ምክንያቱም ያለውን ትግስት ስታስበው
መግለጽ አይቻለም ሌሎቹ ሙዚቀኞች እነ ሰለሞንን እነ ሚኪን ሳሚ ድራም ማለት ነው እነዚህ እነዚህን በአጠቃላይ ለዚህ ስራ መሳካት ከፍተኛ አስተዋጽኦ ከኔ ጋር ቆሞ ስለደረጉ እጅግ አድርጌ አመሰግናለሁ እናቴን ወይዘሮ ታገኝ ባለቤቴን ወይዘሮ ዘነበችን ልጆቼን ልቤንና ባቢን በአጠቃላይ ደግሞ ለሰራዬ በድጋሚ ጆሮ ሰጥቶ ያዳመጠኝ ያለውን የኢትዮጵያ ህዝብ እጅግ አድርጌ ከልብ ወዳቸዋለሁ አመሰግናቸዋለሁ በመጨረሻ ለዚህ ፕሮግራም አስበ በፕሮግራም ላይ እኔን ስላጨኝ እጅግ አድርጌ ጆሲ ኢንዛውስ ሾን እንዲሁም አንተም በግልህ ደግሞ ከልብ ያመሰግናለሁ እግዚአብሔር ስራችንን ይሁላችሁንም ስራ ይባርክልን አሜን እጅግ አመሰግናለሁ አንኔም በጣም አመሰግናለሁ ጸጉ ያው ይሄንን ፕሮግራም ለማዘጋጀት ስዘጋጅ የክብር እንግዳ አድርጌ ልጋብዝህ ሳናግርህ እኔንም ኢቢኤስ ቲቪንም ተመልካቾችንም አክብረህ እዚህ በመገኘትህ እግዚአብሔር አክብርልኝ በጣም ነው ማመሰግነው በቀጣይም ባዳዲስ ስራዎችህ ድጋሚ እንደምንገናኝ ተስፋ አደርጋለሁኝ ለዛሬው በጣም አመሰግናለሁ ጸጋ እኔም አመሰግናለሁ ኢቢኤስዎች እግዚአብሔር ይስጥልኝ Thank you ጸጋሽ Welcome ክቡራትና ክቡራን ተመልካቾቻችን ስትከታተሉት የነበረው አርቲስት ጸጋዬ እሸቱን በጆሲ ኢን ዘ ሃውስ ሾው ነበር እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ የከበረ ምስጋናን አቀርባለሁ በፌስቡክ አድራሻችን ላይ ጆሲ ኢን ዘ ሃውስ ሾው ብላችሁ ላይክ ያረጋችሁ የጆሲ ኢን ዘ ሃውስ ሾው አባል ወይም ቤተሰብ መሆን ትችላላችሁ ስለተከታተላችሁን እናመሰግናለን የፕሮግራሙ አዘጋጅና አቅራቢ ጆሲ ነኝ ባይ ባይ ያየን አይሆን
ሰውነቱን ባይ